ወጣቶች ወይም ታዳጊዎች በተለያዩ ሰብዕና መገንቢያ ማዕከላት አገልግሎት ሲሰጣቸው ነው የተመለከት ነው። እንግዲህ አሁን ወጣቶችና ታዳጊዎች በአብዛኛው በትምህርት ገበታ ላይ የነበሩት እረፍት ላይ ናቸው ያሉት እና እናንተ ለነሱ ምን አይነት ዝግጅት አድርጋችሁላቸዋል? አመሰግናለሁ። እንደ አዲስ አበባ ከተማ አስተዳደር ወጣቶችና ስፖርት ቢሮ ያው ክረምቱን መነሻ በማድረግ በክረምት ወቅት ወጣቶች በተለያየ ከፍተኛ ትምህርት ተቋማት በሃይ ስኩሎች በመልስተኛ ትምህርት ተቋማት ያሉ በሙሉ በተለያየ መልኩ ከትምህርት ነጻ የሚሆኑበት ጊዜ እንደመሆኑ መጠን ከተማችን አዲስ አበባ ላይ በክረምትም በበጋም በርካታ የበጎ ፈቃድ ስራዎች ይሰራሉ። በስፋት ደግሞ የክረምቱን ወቅት መሰረት አድርገን የክረምት የበጎ ፈቃድ አገልግሎት ላይ በስፋት እንዲሳተፉ ለማድረግ እቅዶች የታቀዱበትና ይህን እቅድ መሰረት አድርገን በየደረጃው እስከታች ባለው መዋቅራችን ተግባብተን ወጣት አደረቶችንም ሌሎች የሚመለከታቸውንም አካላት ጭምር በማስተባበር እነኚህ ወጣቶች ይህንን የክረምት ወቅታቸው በተለያዩ ለማህበረሰቡ አገልግሎት በሚሰጡ ጉዳዮች ላይ እንዲሳተፉ ከማድረግ አንጻር ስራዎችን እየሰራን ያለንበት አግባብ ነው ያለው። ከዚያ አኳያ እንግዲህ በክረምት የበጎ ፈቃድ ተግባሮቻችን ላይ ወጣቶቻችን ከዚህ በፊት በጣም በስፋት እየተሳተፉ የመጡበት ሁኔታ አለ። በዘንድሮ በጀት ዓመትም በክረምቱ ስራ ከ1.5 ሚሊዮን በላይ ወጣቶች በዚህ የክረምት ስራ ላይ በተለያዩ ተግባራት ላይ እንዲሳተፉ ለማድረግ እንቅስቃሴዎች ተጀምረዋል። ሁላችንም ያው እዚህ ከተማ ላይ ስንወጣ ስንገባ እንደምናየው በችግኝ ተከላውም በጽዳቱም በትራፊክ አገልግሎቱም በሁሉም መርሃ ግብሮች ወደ 16 የሚሆኑ መርሃ ግብሮችን ነድፈናል። በወጣት ስብና መገንቢያ ማዕከላትም እንደዚሁ የሚሰሩ ስራዎችን ታሳቢ ባደረገ መልኩ ማለት ነው። በእነኚህ ላይ እንግዲህ በስፋት ለማሳተፍ ጥረቶች እየተደረጉ ያሉበትና በተለይም ደግሞ ወጣት የስብና መገንቢያ ማዕከላትን መሰረት አድርገን ወጣቶች በእነኚህ የስብና መገንቢያ ማዕከላት አካላቸውን፣ አእምሯቸውን፣ ስነ ልቦናቸውን ከማሳደግ አንጻር ሰፊ ስራዎችን ለመስራት ዝግጅት የተደረገበት አግባብ ነው ያለው። ከተማችን አዲስ አበባ ላይ ወደ 114 የሚሆኑ ወጣት የስብና መገንቢያ ማዕከላት አሉ። እነኚህ የስብና መገንቢያ ማዕከላት ያው እስከ 18 አይነት አገልግሎቶች ይሰጣሉ፣ እንደየማዕከላቶቹ ስፋትና ጥበት እንዲሁም እንደየሚሰጡት አገልግሎት ማለት ነው። ከዚያ አኳያ በእነኛ አገልግሎቶች ወጣቶች ራሳቸውን ካልባሌ ቦታ አርቀው ለምሳሌ ላይብረሪ የገባ ሰው ራሱን በአእምሮ ማዳበር የሚችልበት፣ የተለያዩ መጽሐፍቶችን ማንበብ እውቀት መገብየት የሚችልበት የአይሲቲ አገልግሎቶች አሉ። መሰረተ የሚባል የኮምፒውተር ስልጠናዎች ለወጣቶች የሚሰጥበት በዚህ አኳያ በአንድ በኩል መሰረተ የኮምፒውተር ስልጠና የሚፈልጉ ወጣቶች መሰረተ የኮምፒውተር ስልጠና የሚያገኙበት፣ በሌላ በኩል ደግሞ ከፍተኛ የትምህርት ተቋማት ላይ የነበሩ ከዚህ አኳያ እውቀቱ ያላቸው መነሻ የሆነ እውቀት ማስተላለፍ የሚችሉ ወጣቶች ደግሞ ለእነኚህ ተማሪዎች በበጎ ፈቃደኝነት ስልጠና የሚሰጡበትን አግባብ ማየት እንችላለን። በስፖርት እንቅስቃሴም በተመሳሳይ መልኩ በሌሎችም በውዝዋዜ፣ በቲያትር፣ በተለያዩ አገልግሎቶች ላይ እንደዚሁ እንቅስቃሴዎች የሚያደርግበትና ሁሉም ወጣት በየአካባቢው ባለው ወጣት ስብና መገንቢያ ማዕከላት ላይ እንዲሳተፍ ጥረት ለማድረግ እየተሰሩ ያሉ ስራዎች አሉ። ከዚህ ባሻገር ደግሞ በኢንዶርስ ጌምም እንዲሁም ደግሞ በየአካባቢ በምናከናውናቸው ስራዎች ለምሳሌ በችግኝ ተከላ ወጣቶች በስፋት እንዲሳተፉ፣ አካባቢያቸው እንዲጠብቁ፣ በአካባቢያቸው ያሉ መደገፍ ያለባቸው አረጋውያን፣ የታመሙ ሰዎች ወዘተረፈ ካሉ እነኚህን ደግሞ ከሚመለከታቸው በየደረጃው ካሉ አካላት ጋር በጋራ በመቀናጀት ቤታቸውን በማደስ ሌሎች የሚፈልጓቸው አገልግሎቶች ካሉ እነኛን አገልግሎቶች በመስጠትም ጭምር ለራሳቸውም ጭምር ለውስጣቸው ትልቅ እርካታ ማግኘት የሚችሉባቸው ፓኬጆች የተዘጋጁበት አግባብ አለ። በተደራጀ መልኩ ደግሞ እንደዚሁ ወደ ተለያዩ የአረጋውያን መርጃ ማዕከላት፣ የአእምሮ መርጃ ማዕከላት ደግሞ በመሄድ በበጎ ፈቃደኝነት በርካታ አስተዋጽኦችን እያደረጉ ያሉበት አግባብ አለ ማለት ነው። ይህንን ለማድረግ አቅደናል። ኦልሬዲ ስራዎች ተጀምረዋል። ሁላችንም እንደምናየው ከዚህ የበለጠ ደግሞ አጠናክረን ለመሄድ እየሰራን ያለንበት አግባብ ነው ያለው። የሰብና መገንቢያው ምን ያህል የተደራጀ ነው? ወደዛስ መምጣት የሚፈልጉ ልጆች ከስንት እድሜ እስከ ስንት እድሜ ብላችሁ ያስቀመጣችሁት ገደብ አለ? እንዴትስ ነው ወደ እናንተ ጋር የሚመጡት መረጃው ለሌላቸው? የወጣት ስብና መገንቢያ ማዕከሎቻችን ለማንኛውም ማህበረሰብ ክፍት ናቸው። የሚሰጡት አገልግሎት ቅድም እንዳልኩት አንዳንዶቹ 18 አገልግሎት የሚሰጡ አሉ፣ አንዳንዶቹ 5ም 6ም የሚሰጡ አሉ። በአራት ደረጃ የሚከፈሉ ናቸው። ሞዴል የሚባል አለ፣ ሁለገብ የሚባል አለ፣ መለስተኛ የሚባል አለ፣ አነስተኛ የሚባል አለ። ሞዴል የምንላቸው የስብና መገንቢያ ማዕከላት 15ና ከዛ በላይ አገልግሎት የሚሰጡ ናቸው። ስለዚህ ከማዕከላት ማዕከላት ያሉ ልዩነቶች አሉ ማለት ነው በሚሰጧቸው አገልግሎቶች። ትክክል። እሱን መሰረት አድርገን እንግዲህ እነኚህ ወጣቶች በሚገኙበት በሚኖሩበት አካባቢ ላይ የትኛውንም አገልግሎት ለማግኘት ምንም አይነት የእድሜም የዘርም የቋንቋም የብሔርም የማንነትም ልዩነቶች ሳይስተናገዱ ሁሉም በእኩልነት በአንድነት መስተናገድ የሚችልባቸው እድሎች ያሉ ነው የሚሆነው እና ፕራክቲካልም እየተደረገ ያለው እሱ ነው ማለት ነው። ለምሳሌ ዝም ብለን ብናይ በስፖርት እንቅስቃሴ ታዳጊዎች ያው በፓኬጁ ላይ ወይም እንደ ፖሊሲ ወጣት የምንለው
ከ15 እስከ 29 አመት ያለ ነው። ነገር ግን የ14 አመት የ12 አመት የ13 አመት ታዳጊዎች ደግሞ የተለያዩ የስፖርት ስልጠናዎችን እዛ ማዕከል ውስጥ ሊያገኙ የሚችሉበት እድል አለ ማለት ነው። የላይብረሪ አገልግሎት ማግኘት ቢፈልጉ ማግኘት ይችላሉ ማለት ነው። ከ29 አመት በላይ የሚያለ ሰው በእነኚህ ማዕከላት እጄ ላይብረሪ አገልግሎት ማግኘት ፈልጋለሁ፣ የካፍቴሪያ አገልግሎት ማግኘት ፈልጋለሁ፣ የሻወር አገልግሎት ማግኘት ፈልጋለሁ፣ ወይም ደግሞ አውትዶርስ ላይ 3x1 2x1 ሜዳዎች አሉ፣ በእነኚህ ላይ የተለያዩ እንቅስቃሴዎች አብሬ ከወጣቶች ጋር ማድረግ ፈልጋለሁ ቢል ማድረግ ይቻላል፣ መጠቀም ይቻላል ማለት ነው። ነገር ግን ፎከስ ወጣቶች ላይ ነው። እነኚህ ደግሞ ፕሮግራምድ በሆነ ወይ በአይሲቲውም ቅድም በመጠራቸውም በሌሎቹም አገልግሎቶች በሙሉ ፕሮግራምድ በሆነ መልኩ ሁሉም የህብረተሰብ ክፍል ሊጠቀም ተደጋግፎ አንዱ ለአንዱ ያለውን ነገር ሼር እያደረገ መሄድ የሚችልበት እድል ይፈጥራል ማለት ነው። ለምሳሌ ወጣት የሆኑ በስፖርቱ ላይ በወጣት ስብና መገንቢያ ማዕከላት የጂምናዚየም የተለያዩ አገልግሎቶች ይሰጣሉ። እዚህ ላይ ወጣቶች በስፋት ይሳተፋሉ። ለምሳሌ አሰልጣኞቹ ግን በእድሜያቸው ከፍ ያሉ ልምድ ያላቸው ሊሆኑ ይችላሉ ማለት ነው። ወጣቶች ሆኖም ደግሞ የሚያሰለጥኑባቸው አሉ ማለት ነው። ስለዚህ ዋናው አገልግሎቱ ማዕከል አድርጎ ለወጣቶቹ ተስማሚ የሆነ አገልግሎት እንዲያገኙ ከማድረግ አንጻር የሚሰጡ አገልግሎቶች ናቸው የሚኖሩት ማለት ነው። መልካም። መጨረሻ ላይ እንግዲህ በበጎ ፍቃድ ላይ መሳተፍ የሚፈልጉ በርካታ ወጣቶች ይኖራሉ ወይም መንገዱን የማያውቁት ወጣቶችና ታዳጊዎች ሊኖሩ ይችላሉና ጥሪ ያቀርቡላቸው። ከተማችን አዲስ አበባ እንግዲህ ሁላችንም እንደምናያት ከእለት ወደ እለት የበጎ ፈቃድ ስራዎች በክረምትም በበጋም እጅግ በጣም ተጠናክሮ እየመጡ ያሉበት አግባብ አለ። ከጊዜ ወደ ጊዜ ወጣቶቻችንም ተሳትፎ በዛው ልክ በበጎ ፈቃድ ስራዎች ላይ በተለያየ መስክ እያደገ የመጣበት ሁኔታ አለ። ሆኖም ግን አሁን በከተማችን ይገኛል ብለን ከምናስበው የወጣት ቁጥር አንጻር አሁንም በርካታ ቁጥራቸው ቀላል የማይባል በተለያዩ በጎ ፈቃድ ስራዎች ላይ የማይሳተፉ ወጣቶች አሉ። ስለዚህ በወረዳም በወጣት ስምና መገንቢያ ማዕከላትም በየአደረቶቹም ከተማችን ላይ በርካታ የወጣት አደረቶች አሉ፣ የበጎ ፈቃድ ማህበራት አሉ። በእነኝም ጭምር አማካኝነት በየአካባቢያችን ለማህበረሰባችን ማድረግ የሚገባንን ነገር በዚህ ክረምት እንድናደርግ ሁላችንም ወጣቶች የበኩላችን አስተዋጽኦ የበኩላችን አሻራ እንድናደርግ በዚህ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ከልብ አመሰግናለሁ። መልካም። አቶ ጥበቡ ቀለ የአዲስ አበባ ከተማ አስተዳደር የወጣቶችና ስፖርት ቢሮ ምክትል ኃላፊ ስለ ክረምት የወጣቶችና የታዳጊዎች ጊዜ ማሳለፍ በተመለከተ ስቱዲዮችን ተገኝተው ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። እኔም በጣም አመሰግናለሁ።